ሰላም ጤና ይስጥልኝ ክብራትና ክብራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምናላችሁ እኔ አለው እግዚአብሔር ይመስገን ደና ነኝ ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ የተገናኘን በዛሬው የጤና ፕሮግራማችን ላይ የምንመለከተው የፍቅር ፍላጎት ወይም ደግሞ ግንኙነት ከማድረጋችሁ በፊት ፈጽሞ መመገብ የሌለባችሁን ስምንት ምግቦችን በዚህ ቪዲዮ ላይ በስፋት የምነግራችሁ ይሆናል ማለት ነው ስለዚህ ክብራትና ክብራን ተመልካቾቼ የጤና ትምህርት ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክናሽር ሼር በማድረግ ሌሎችንም አስተምሮ አሳውቁ እላለሁኝ ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁ በኮመንት ላይ ማስፈር የምትችሉ ይሆናል በቀጥታ ወደ ጤና ትምህርቱ አልፋለው የአኗኗር ዘይቤ እና አመጋገብ በፆታዊ ግንኙነታችሁ ላይ ትልቅ ሚናን ይጫወታሉ የምታደርጉት እንቅስቃሴ እናም አመጋገባችሁ የግንኙነት ተግባርን ያሻሽላሉ ለምሳሌ የአካል ብቃት እንቅስቃሴ ካደረጋችሁ በኋላ ብዙ ጊዜ የስሜት መጨመር ይከሰታል የተመጣጠነ ምግብም ለማራኪ ግንኙነት በጣም አስፈላጊ ነው የብዙ ሰዎች ትልቁ ስህተት ለግንኙነት እነዚህን ምግቦች ተመገቡ ሲባል ውጤቱ በአንድ ቀን እናም በጥቂት ጊዜ ውስጥ የሚታይ ይመስላችኋል ይህ ፍጹም የሆነ ስተተኛ አመለካከት ነው ሰውነታችን ከአመጋገብ ለሚያገኘው ንጥረ ነገር እናም ለውጥ ጥቂት ጊዜን ይፈልጋል በአመጋገብ የሚታይ ለውጥ ፈጣን ሳይሆን ከጊዜ ሂደት በኋላ የሚመጣ ነው የምንመገባቸው ምግቦች ለሰውነታችን እንደ መድኃኒት በፍጹም አይሰሩም አሁን ለምሳሌ እንድትረዱኝ አንድ ሰው ከፍተኛ የቫይታሚን እጥረት ቢያጋጥመው ለምሳሌ የቫይታሚን ዲ እጥረት ቢያጋጥመው ማለት ነው ቫይታሚን ዲ ለመተካት ከምግቦች ማግኘት ቢቻልም ጉድለቱን ግን ቶሎ ለመሙላት ወይም ደግሞ ለመተካት የቫይታሚን ዲ ሰፕሊመንት በክኒ መልክ ወይም ደግሞ በመርፌ ይታዘዛል ማለት ነው ስለዚህ በግብረ ግንኙነት ላይም አመጋገብ ፈጣ ለውጥን የሚሰጥ ላይሆን ይችላል በጊዜ ሂደት የግንኙነት አፈፃፀም ብቃታችሁን ለማሻሻል ይጠቅማል አመጋገብ ማለት ነው ስለዚህ ሰውነታችን ቀስ ብሎ ስለሚለወጥ ፈጽሞ ተስፋ መቁረጥ የለባችሁም በዚሁ ልክ አንዳንድ ምግቦች ደግሞ በግንኙነት አቋማችሁን በጊዜ ሂደት ሊቀንሱ ይችላሉ ማለት ነው አንዳንድ ምግቦችና መጠጦች የብልት መቆም ችግርንም ይጨምራሉ ታዲያ የግብረስጋ ግንኙነት ከማድረጋችሁ በፊት ፈጽሞ መመገብ የሌለባችሁን ስምንት ምግቦችን አሁን እነግራችኋለሁኝ አንደኛ አልኮል ነው አንድ ኩባያ ቀይ ወይንን መጠጣት ከግንኙነት በፊት ጥሩ ስሜትን ይሰጣችኋል ነገር ግን ብዙ መጠጣት ምንም አይጠቅምም ስለዚህ ከመጠን በላይ መጠጣት የብልት መቆም ችግርንም ያስከትላል በተጨማሪም አልኮል የግንኙነት ፍላጎታችሁን ሊጎዳ ይችላል ለረጅም ጊዜ በብዛት ስትጠጡ የቴስቴስትሮን መጠንንም ይቀንሳል ይህ ከጊዜ ሂደት በኋላ የፍቅር ፍላጎታችሁን ይቀንሳልና ሌሎች የጤና ችግሮችንም ያስከትልባችኋል ሁለተኛ ደግሞ ጨዋማ ምግቦችን በፍጹም መመገብ የለባችሁም ጨዋማ ምግቦችን በምትመገቡበት ጊዜ የደም ግፊት ከፍተኛ የሆነ ጭማሪ ያሳያል ወይም ደግሞ ያደርጋል በተቃራኒው ወደ ትናንሽ የአካል ክፍሎች ያለው የደም ዝውውር ይቀንሳል ማለት ነው ይህም የብልት መቆም ችግርን ያስከትላል በተጨማሪም የግንኙነት እርካታችሁ ላይም ተጽዕኖ ያሳድራል ከግብረስጋ ግንኙነት በፊት ጨዋማ ምግቦችን ማስወገድ በተለይም በደም ግፊት የምትሰቃዩ ከሆነ በጣም አደጋ አለው አንዳንድ የብልት መቆም ችግሮች በቀላሉ ጤናማ ምግቦችን በመመገብ ይሻሻላሉ በፋብሪካ የታሸጉ ምግቦችን ችፕስ እና ከፍተኛ ጨው ያላቸውን ምግቦችን ማስወገድ አለባችሁ የተቀነባበሩ ምግቦችን እንደ በርገር ያሉ በጣም ቶሎ የሚደርሱ ምግቦችንና ጣፋጭ ምግቦችን በፍጹም እንዳትጠቀሙ ሶስተኛ ደግሞ ቡና ነው ቡና ከይፌን ስለሆነ አነቃቂ ነው ግን ከወሲ በፊት ወዲያውኑ ቡና እንድትጠጡ አይመከርም ጥናቶች እንደሚያሳዩት ቡና የሴረም ኮርቲሶል መጠናችሁን ከፍ ሊያደርግ ይችላል ኮርቲሶል የምንለው የጭንቀት ሆርሞን ነው እናም ዘና ለማለት አስቸጋሪ ያደርጋቸዋል ፆታዊ እርካታ እንዲኖር እናም ብልታችሁ እንዲቆም አእምሯችሁ ዘና ማለት አለበት እናም ፍርሃት ካለባችሁ ቡና የበለጠ ይህን ችግር ያባብሰዋል እናም በግንኙነት ተግባራችሁ ላይ ተጽዕኖም ያሳድራል አራተኛ ደግሞ ቅመም የበዛባቸው ምግቦችን በፍጹም አትመገቡ ቅመም የበዛባቸው ምግቦች የጨጓራ ትራክት ስርዓትን ይጎዳሉ በተለይም በጨጓራ ወይም ደግሞ በጋስትራይተስናም በመሰል ችግሮች ከተሰቃያችሁ የአሲድ መመለስን ወይም ደግሞ አሲድ ሬፍለክስን ያስከትላል የጨጓራ አሲድ መመለስ ወይም ደግሞ አሲድ ሬፍለክስ የምንለው የማይመችናም አንዳንዴም ህመም የሆነ ነው በአንዳንድ ሰዎች ላይ መጥፎ ያፍጠረንንም ያስከትላል ጥሩ ስሜታችሁን ይጎዳል ማለት ነው አምስተኛ ደግሞ ጣፋጭ መጠጦችን ማስወገር ነው እንደ ለስላሳ ያሉ ጣፋጭ መጠጦች ቴስቴስትሮንን ይቀንሳሉ ለረጅም ጊዜ የግንኙነት ተግባርን ይጎዳሉ ጣፋጭ መጠጦች ከፍተኛ የስኳር መጠንን ይዛሉ እናም ከውፍረትና ከሜታቦሊክ ችግሮች ጋር የተቆራኙም ናቸው ስድስተኛ ደግሞ ስብ የበዛባቸው ጮማ ስጋዎችን መጠቀም የለባችሁም ጮማ ስጋ ከፍተኛ ስብ ያለውናም ደሞሳጅ ቧንቧዎችን ወይም ደግሞ አርተሪን የሚደፍን እናም የረጅም ጊዜ የብልት መቆም ችግርንም ይፈጥራል ማለት ነው ስለዚህ ስብ የበዛባቸው ምግቦችን አትመገቡ ሰባተኛ ደግሞ ጣፋጭ ምግቦችን አትመገቡ ሁሉም ጣፋጭ ምግቦች ድንገተኛ የስኳር መጠን መጨመርን ያስከትላሉ እናም ለረጅም ጊዜ ኢንሱሊን ሬዚስታንስን ያስከትላሉ ጣፋጭ ምግቦች ከመጠን ያለፈው ውፍረትን ያስከትላሉ ይህ ደግሞ የደም ዝውውርንና የቴስቴስትሮን መጠንን ይቀንሳል ማለት ነው በግንኙነት ጊዜ በጣም ውጤታማ እንድትሆኑ የሚያደርገው ከፍተኛ የሆነ የደም ዝውውር በሚኖርበት ጊዜ ነው ስምንተኛ ደግሞ ሽንኩርት ነው ሽንኩርት ለጤንነታችሁ ጎጂ ስለሆነ አይደለም ሽንኩርት በቀላሉ መጥፎ ሽታ ስላለውና መጥፎ የአፍጠረንን ስለሚያስከትል ከግንኙነት በፊት ፈጽሞ መወሰድ የለበትም በግንኙነት ጥሩ ጊዜን ማሳለፍ ከፈለጋችሁ አጋራችሁን በማሳቀቅ ስሜታችሁን ሊጎዳ የሚችል ማንኛቸውንም ነገር መጠቀም የለባችሁ ማለት ነው ሽንኩርት ደግሞ ጠረንን ስለሚፈጥር ጥሩ ስሜትን አይፈጥርላችሁም ማለት ነው በግንኙነት ጊዜ ስለዚህ ክብራትና ክብራን ተመልካቾቼ እነዚህን ምግቦችን ማስወገድ አለባችሁ በተለይ ከግንኙነት በፊት በፍጹም መጠቀም የለባችሁም በአጠቃላይ የደም ዝውውራችሁ ላይ ጎጂ ወይም ደግሞ መጥፎ ችግሮችን የሚያስከትል ማንኛውንም ጎጂ ልምዶችን ማድረግ የለባችሁ ማለት ነው እንዳልኳችሁ አመጋገብ ልክ እንደ መድኃኒት በፍጥነት አይሰራም ስለዚህ በአመጋገብ በግንኙነት ላይ ውጤታማ የሆነ ለውጥን ማምጣት ከፈለጋችሁ ቀጣይነት ያለው ጤናማ የሆነ የአኗኗር ዘይቤን መከተል ያስፈልጋል ማለት ነው ስለዚህ ክብራትና ክብራን ተመልካቾቼ የዛሬው የጤና ትምህርት ይንን ይመስል ነበረ እንደተማራችሁበት ተስፋ አደርጋለሁኝ ሀሳብ አስተያየታችሁ አይለኝ እላለሁኝ ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ ሀሳብ አስተያየት ካላችሁ በኮመንት ላይ ልታሰፍሩልኝ ትችላላችሁ ላይክ እና ሼር እያደረጋችሁ ሌሎችንም አስተምሩ እላለሁኝ በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸላይ መልካም ጊዜ መልካም ቆይታ ቻውቻው